እንደምናችሁ። እኔ ማየት የምፈልገው ከፊታችን የሚወጣው ባውዛ ነው። ይህ መብራት ጊዜ የተስማማኝ አይመስለኝ፣ ሌላ መንገድ ካለ እግዚአብሔር በጣም ላመሰግን ይወዳለሁ። ለእኔ ይህ ትልቅ መታደል እና በረከት ነው። ያደግኩበት ብዙ አጎቶች፣ ብዙ አክስቶች፣ ብዙ ወንድሞች፣ ብዙ እህቶች ያፈራሁበት ቤተክርስቲያን ይገኛል እና እዚህ ቤተክርስቲያን ብዙ አድግ ያለው ብዙ ተራሮች ያለ እና ብዙ ናፍቆታ ላይ ዚህ ቦታ ስፋ እዚህ ለኛ ያስቅድማ ታስታውሳለ። ከዚህ እኔ ያስቅድማ አንድ አራት ወራ ስንዘምር እዚህ ኳየር የነበሩ ከያስቅድማ ልጆች አሉ። አባት ሮቴንሽ ወጥተዋል እና እግዚአብሔር ይመስገን በእድሜ በሰላም አቆይቶ እንደገና ደግሞ እንደዚህ የእናንተን ፊት ለማየት በመቻል በእውነት እግዚአብሔር በጣም ላመሰግን እወዳለሁ። በዚህ ሳምንት ብዙ የበረከት ጊዜ ይኖረናል ብዬ አምናለሁ። በሐዋሳ ቅኝት ያየነው እንጎቻ በጣም የሚያምር ስለነበር በዚህ የሚኖረው እንጀራ የበለጠ ይሆናል ብዬ አስባለሁ። እንዴት በዚህ ወደዚህ ቦታ እንደመጣ ትንሽ መግለጽ ያለብን ይመስለኛል። ከዛ በኋላ የሐዋሳን ልምምድ ከረቀቋቸው በኋላ አጭር ጸሎት አድርገን የሳምንቱ ጥናታችንን በድጋ ባጭሩ እንመለከታለን። በውጭ ሀገር ብዙ አድቬንቲስት ወጣቶች ለመሄድ እድል አግኝተዋል። ይህም ጥሩ ነው፣ የእግዚአብሔር ጸጋ ነው። ወጣቶች ሆነ ወደ ውጭ ስንሄድ የምንሄድበት ምክንያት በሕይወታችን ክንውንነት ስለምንፈልግ ነው። እግዚአብሔር ደግሞ ወጣቶች ክንውንነትን በሕይወታቸው ሊያፍጡ ሊያገፋፉ ይፈልጋል እና ቤንካርስ የሚባል በአድቬንቲስት ቤተክርስቲያን በጣም የታወቀ ሮ ሰርጀን የጻፈው መጽሐፍ አለ፣ ቲንክ ቢግ ይላል። ስታስቡ፣ ስትመኙ፣ ስትፈልጉ በትንሹ አታደርጉ፣ በትልቁ አድርጉ ይላል እና ወጣቶቻችን በሕይወታቸው ትልቅ ህልም ሊኖራቸው ሲመጡ ነው። ትልቅ ህልም ያለው ትልቅ ህልውነት ሊደርስ ይችላል። ትንሽ ህልም ያለው ትንሽ ህልውነት ላይ ሊታሰር ይችላል። ያም ሆኖ ግን ብዙ አይነት የህልውን ተራራዎች አሉ። ዛሬ ብዙዎቻችን ስለ ተራራ ስናስብ ተራራ ማለት እንቅፋት ይመስለናል። ነገር ግን ተራራ ዛሬ በዚህ ሳምንት እንድታስታውስ የምንፈልገው እልፍ ያለ የተሻለ ተለቅ ያለ ነገርን መመኘት በሚለው ዓላማ ነው እና ወጣቶቻችን ወደ ውጭ ሀገር በሚሄዱበት ጊዜ ከፊት ለፊታቸው የሚመኟቸው ብዙ አይነት ተራራዎች አሉ። የትኛው ተራራ ይበልጥ ይመኝ ይሆን ብለን ስንጠይቅ እጅግ የሚያሳዝነው ከቦሌ አውሮፕላን ስትነሳ በቤተክርስቲያን ዘማሪ የነበረው በቤተክርስቲያን ወደፊቱ ቄስ ሊሆን ይችላል የሚባለው ወጣት እያንዳንዱ ትልቅ ፈተና ይገጥመዋል። የትኛውን ተራራ በዚህ ሀገር እንደሚናፍቅ ለአንዳንድ ጊዜ በዛ ብዙ ብልጭልጭ ባለበት ሀገር ሲገባ እስካሁን ያላየሁትን ይሳካልኝ ያልቻለውን እንዲሳካልኝ እጠራለብኝ ይላል። በእነዚህ ሁሉ ተራራዎች ግን ወንድሞቼ እናቶቼ በጣም የሚያሳዝነው በብዙዎቻችን ሕይወት የእግዚአብሔር ተራራ አይታሰብም። ስለዚህም አንዳንዶቻችን እዚህ ኢትዮጵያ ውስጥ ከጀመርነው እግዚአብሔር ተራራ የመውጣት ልምምድ ወደ ቁልቁለቱ የመሄድ ዝንባሌ ያለ። በጣም የሚያሳዝናችሁ ደግሞ ብዙዎቻችሁ የእኛን ሕይወት ስታዩ አባቶቻችንን ልትሆኑ ትችላላችሁ። ምናልባት በትልቅ ቤት መኖራችንን ብዙ ጊዜም ሰው የማይዋኝበት ትልቅ መዋኛ ቤት መያዛችንን ያንን ተራራ ብቻ ነው የምታወሩት። ነገር ግን ልጄ፣ የአጎቴ ልጅ፣ ዘመዴ፣ ያዘማሪ የነበረው ያለ ወደፊቱ ለቄስ ይሆናል ብዬ ያሰብኩት ልጄ በእግዚአብሔር ተራራ ላይ ምን ቦታ ደረሰ ብሎ የመጠየቅ ዝንባላችሁ ይቀዘቅዛል። እናንተም ስትቀዘቅዙ በጸሎት እኛም ስንቀዘቅዝ ውጤቱ ምን ሊሆን እንደሚችል ትገምታላችሁ። የእግዚአብሔር ተራራ ተረስቶ የብዙዎቻችን ሕይወት የዓለምን ተራራ ለመውጣት በጥረት ያለ እግዚአብሔር ወደ ጎን ይቀራል። ለአንዴት እጅግ የሚያሳዝን ሕይወት ነው። በ87 ዓመተ ምህረት ለንደን ስገባ ከወንድሜ አሁን ፓስተርዳሜ ኒውቦርን ለማጥናት መጥቶ ተገናኝተን ገና ወደ ውጭ ሀገር መውጣቴ ነበር። የህይወት አቅጣጫ ወደ አርበን መንገድ ላይ ፈራሁ። ስለዚህ ከእሱ ጋር ስንወያይ በጊዜው ሁሉንም ወደ ውጭ ሀገር የሄዱትን አድቬንቲስቶች ምን አለበት ማያያዝ ብቻ ነው፣ ቀለበቶቹ ቆርስ በስተተያይዙ ጠንካሮች ምናሉ የሚል ዓላማ አደረብንና
ለመጀመሪያ ጊዜ ሰንሰለት የምትባለው መጽሔት ተወለደች። በዛች ሰንሰለት በምትባለው መጽሔት በዓለም ዙሪያ ያሉትን አድቬንቲስቶች ለማገናኘት ጥረት ተደረገ። በተለይ አስተዳዳሪ በጣም ስለፋ ሊቦር በሚማርበት ጊዜ ነገር ግን ማንቀሳቀሷ ቀላል ስላልነበረ በዛ ጊዜ የነበረው ቴክኖሎጂ ነገር ያልነበረ፣ በመጨረሻ ወደ አሜሪካ ተዛውራ ስሟ ተቀይሮ በረከት ተብላ እንደገና ለትንሽ ዓመታት ዶክተር ሰለሞን ነጋሽን ለበጠውበት ሲንቀሳቀስ ቆየ። መጨረሻ ግን ተዳክመች። ከብዙ ዓመት በኋላ ግን እግዚአብሔር መቼም ቢያንስ ቢያንስ አብርሃም ለልጡ እንዳለው 10 ሰዎች የሚሰሚ ቢሆን እንዳለው መቼም ብዙዎች የእኛን የተሻለ የኑሮ ድሎት መመኘት ሳይሆን የእኛን መንፈሳዊ ሕይወት ያሳሰባቸው ሳትሰሉ ያልቀራቸው እግዚአብሔር አምላክ የሳይበር የሚባል ኢንዱስትሪ ተጀመረ በአሜሪካ። ይህ በኢንተርኔት በኩል አድቬንቲስቶችን ሁሉ ለማቀፍ የተደረገ ጥረት ነው እና በዛ ሁኔታ መጽሐፍ ቅዱስ ማጥናት እርስ በርስ መጽናናት ተጀመረ። ቀላል አይደለም። አንድ ጥሩ ነገር ሲጀመር ጊዜ ጥማት ይኖረዋል። በእግዚአብሔር ጸጋ ግን የአገልግሎት ቀጥሎ እስካሆናል። በዛም አገልግሎት ምክንያት ባለፈው ጁን ጁላይ ለመጀመሪያ ጊዜ በዓለም አቀፍ ያሉ ኢትዮጵያውያን አድቬንቲስቶችን በአንድ ቦታ ለማሰባሰብ በዋሽንግተን ዲሲ ስብሰባ ተደረገ። ይህ ስብሰባ እንዴት ሆን ስንት ሰው ሲመጣ ይሆን የሚል ትልቅ ስጋት ነበረ። ነገር ግን እግዚአብሔር ልጆቹን የሚሰበስብበት ዘመን ስለደረሰ የተወደዳችን ያ ስብሰባ ከጠበቅነው ካሰብነው የበለጠ እግዚአብሔር ልጆቹን የተገናኘበት ጊዜ ነበር። የወቅቱ መነጋገሪያ ዓላማ የህይወታችንን ዓላማ ከእግዚአብሔር ጋር ማስተካከል የሚል ነበር። ሪፐርፐስ ኢን ክራይስት እና በክርስቶስ ወዳለው አንድነትን ደግሞ መሮጥ የሚል ነበር እና አንድ ሰው ዓላማውን እንደገና ቢከልሰው ከለሰ ነው የሚባለው፣ አሻሻለ። እግዚአብሔር በዓላማችንና በህይወታችን እስካልገባ ከዛ ህይወታችን የሚመነጩ ቁጥሮችና ዓላማዎች ክልሶች ናቸው። እግዚአብሔር በሚገባበት ጊዜ ግን በጣም ይገርማቸዋል። ዓላማችን ይገለባበታል። እግዚአብሔር እንደሚወደው አይነት ዓላማ በህይወታችን ልንቀበል ይችላል ማለት ነው። ወዳጆቼ፣ እዛ በተገናኘንበት ጊዜ ውስጥ ያንዳንዳችን እንዴት ሊሆን ዓላማችን በተገለባበት ስናስብ በጣም ያዘለ አያበረ ሳርም ሳርም ብቻ ስታይ ገደልን ሰርታ ይባል እና ወዳጆቼ፣ ሰው ዓለም ሁሉ ነፍሱን ቢያጎድል ምንድን ነው ትርፉ? የምንኖርበትና የምንኖርበትን ዓላማ በደንብ ካልገለጽ ነው ካላስተዋል ነው ካልተቀበል ነው የህይወታችን ውጫ ይህ እንደሚያደርስ ነው አናውቅ። አንድ ሰው መድረሻ ሊያስፈልገው ይገባል። መነሻ ካለው መድረሻም ካለው በመካከል ባለው ውስጥ እግዚአብሔር መንገዱን ሊያስተካክል ይችላል። አንድ ጊዜ በውጭ ሀገር በህክምና የተደረገ ትልቅ ስብሰባ ተገኝቼ ከዛ ስካፈል የእረፍት ጊዜ ሆኖ ለሻይ ይወጣል። በዛ በወጣንበት ጊዜ ውስጥ አብረን የሚሰራ አንዲት ሐኪም አጠገቤ ካሉ ሰዎች ጋር ለማስተዋወቅ ፈልጋ ስሜን ተናገረች እና በትልቅ ስብሰባ የሚናገሩ ሰዎች ነበሩ። ይህ መረድ ይባላል ከኢትዮጵያ የመጣው አለችና በእሷ በአካባቢ ያሉ በእግዚአብሔር የማያምኑ ሰዎች ስለሆኑ ማላገጧ ነበር። ደግሞ ክርስቲያን ማለቻቸው አሁን ግን ከዚህ ስትል በአካባቢ ያሉ ጠረጴዛ የተቀመጡ ሰዎች በሙሉ ፊታቸውን ወደ እኔ ያዞሩ እና በጥቂት ደቂቃ ካሰብ በኋላ እግዚአብሔር የምናገረው ሰብ ተዘጋጅቼ ነበር። ከዛ ከተናጋሪዎቹ ሰዎች አሉ እንዳንተ አይነት አስተዋይ ሰው እንዴት ክርስቲያን ይሆናል? እና ጭራሽን ሰው እንደምንበል ይመልስ ነው ከዚህ ጉድጓድ እንዴት ይወጣል ብሎ ነበር የሚጠበቀው። ወዳጆቼ፣ የምናምንበት አምላክ የሚያስከፍል አምላክ አይደለም። ለምን? በጥያቄዎቻችን ሁሉ መልስ አለ እና ከበቅጽበት የመለስለት መልስ ከየት እንደመጣ አሁን ምን እያደረግኩ እንደሆነ ወዴትም እንደሚሄድ የሚነግረኝን ምስጢር ከነገርከኝ አንተ ወደምታምንበት መንገድ ይሄዳል። ያንተ ሰዎች በሙሉ እኔ የማይከተው ወደ እሱ ተመለከተ። ከዛ ጉባር ጊዜ ነው የሚወጣ። መቼም የእረፍት ጊዜ ነበር። ደወል ተደወለና ወደ ስብሰባ ቦታ ገባ። በዛው ተገናኘ። ወዳጆቼ፣ የህይወታችን ኑሮ
ዓላማ ያለው ነው እግዚአብሔር ይፈልጋል ለምድረሻ ያለ ሰው ስለሆነ። ስለዚህ በዛ ስብሰባ መጨረሻ ላይ በጣም የሚገርማቸው እግዚአብሔር ይናገር ነበር። በስብሰባ መጨረሻ ላይ የነበሩት ምስክርነቶች በጣም የሚደንቁ ነበሩ። አንካሳ ስጋ መዳላየን አይነ ስውር አይኑ ተከፈተ ብለን ማናወራ ለምን በሰማይ በምንሄድበት ጊዜ አንካሳ ይኖሩ አይነ ስውርም አይኖሩ። ነገር ግን ወንድሞቼ በዚህ ምድር ስንወርድ ከእግዚአብሔር ጋር መራመድ መቻል አለብን። እግዚአብሔርን ማየት እነዚህ ሁለት አምራቶች ሰውን በዛ ቦታ ይ ጭራሽ ማዳን ሰዎች ወጥተው ሲመሰክሩ ከዘመዶቻቸው ጋር በግድያ ስፈላሉ የነበሩ ሰዎች በዛ ቦታ ቆሞ ከዛሬ ጀምሮ የነበረኝ ቂም በሙሉ እያለመሩ የተናገሩ ስሰዋል። ወዳጆች እግዚአብሔር ሲቀበል ከእግዚአብሔር ጋር ያለው ዝምድናችን ብቻ ሳይሆን ከሰዎችን ጋር ያለ ዝምድና ይቀይራል። ከዛ ስብሰባ በኋላ እንግዲህ የብዙዎቻችን ናፍቆት በአገር ቤት ያለን ብቻ መሰባሰብ ሳይሆን ወደ አገራችን ደግሞ የሚናፍቁት ስለ የመሄድ ፍላጎት አደረ። በዚህ ምክንያት ነው ወደ ኢትዮጵያ የመምጣቱ ሁኔታ መሳይበር የተወሰነ። ወደዚህ ስብሰባ ለመምጣት ስናስብ አርዕስት ምን እንደንምረት ብለን በምናስበት ጊዜ ይህ የምታረቅ አርዕስት በሶስት ደቂቃ ተመረጠ። በብዙ ጸሎትና በብዙ እግዚአብሔር በማማከር የተመረጠ ነገር ነው። ኑ ወደ እግዚአብሔር ተራራ እንውጣ። ወዳጆቼ በውጭ ሀገር የምንኖረው ወንድሞችና እህቶቻችን ብዙ ተራራዎችን የክልልነት ተራራዎችን ለመውጣት ሙከራ ያደረገ ሰዎች ነው። ነገር ግን የረሳ አንድ ተራራ ነበር፣ ያም ደግሞ የእግዚአብሔር ተራራ ነው። ስለዚህ አሁንስ ወደ እግዚአብሔር ተራራ መውጣት ብንጀምር ይሻለናል የሚለው ናፍቆት እግዚአብሔር በልባችን ስተመለሰ ያ ናፍቆት ደግሞ ከጉንፋን የበለጠ ወደ እናንተ ይገባል ብለን እናምናለን። ስለዚህ ይህንን ይዘን መጥተናል። በሐዋሳ እኔና ማስተር ዳንኤል ከዛ ሰነበትን ከእህታችን ገነትና ከአቶ ዳዊት መሐሪ ጋር በእውነት መምላችሁ በዛ ቦታ ውስጥ በውጭ ሀገር ያሉ ወንድሞችና እህቶቻችን ተደብቀውም ቢሆን የአሞራ ክፍልም አግኝቶ ቢሆን ለአንድ ቀን በመጡ ቀን ተመኝተናል። በጣም እጅግ የሚደንቅ ነው። እግዚአብሔር ማገልገል ለራስ ተራከል እኔ ፓስተር ጦርነት በማገላችን በጣም ደስ ነው። ፓስተር ጦርነት ቦታ ከወጡ በኋላ በዚህ አገልግሎት በሚያደርጉት ኃይላቸው ሽታ ደስ ነው ማለት እንዳሁ በጣም ደስ ይለኛል። በዚህ ቦታ ይህ የሳይበር ሚኒስትሪ ካደረገ በኋላ የፓስተር ጦርነት ስብሰባ ለሚጀምር ስብሰባ በጣም ደስ አለ። ዮሐንስ መጥምቁ ስለ ክርስቶስ እንደተናገረ ነው የተሰማ። እኔ የፓስተር ጦርነት መንገዱን ማዘጋጀት አለብላል እና እግዚአብሔር ከህፃናት ከወጣቶች እስከ ሽማግሌዎች ድረስ ወዳጆች ነው። አሁን ሰዎችን ኑ ወደ እግዚአብሔር ተራራ እንውጣ የምንልበት ዘመን ሆኖ ማወቅ ይገባል። ህዝብን ስታጽናና አይዟችሁ ስንባባል እግዚአብሔር እጅግ አድርጎ በጣም ደስ ይላል። ቋንቋችን መቀየር አለበት ወዳጆች፣ ናፍቆታችን መቀየር አለበት፣ የምንሄድበት አቅጣጫ ዓላማችን መቀየር አለበት። ያን ጊዜ ቋንቋችን ሲታደስ አይዟችሁ ስንባባል የካለው ግብረታችን እንደገና ሲፈረጥም ሲጠነክር ይሰማል። ስለዚህ በአዋሳ ያየሁት ተለምዶ በህይወቴ በፍጹም የማረሳው እግዚአብሔርን እንደዚህ የጠማ ህዝብ አይቻላል። ወደ ማራ ሰው ወደ ትልቅ አዳራሽ ቆብነ ወይም ክፍት አየር ያለበት ድንኳን እንደዚህም ቆጆ የሆነ ቦታ ላይ የተሰበሰበ በእያንዳንዱ ምሽት ከሁለት ሺህ ሰው በላይ ይመጣል። በጣም የሚደንቅ አምራት ላይ ያያየ በዛ ቦታ ብዙ ጥሪዎች ተደርገዋል። ወደ አምላክ የሚያቀርብ ከግል ህይወት ጀምሮ ወደ አምልኮ መታደስ ዘመን እንደሆነ አምልኳችን የራሳችን አይደለም። ወደ እግዚአብሔር ተራራ ስንወጣ እግዚአብሔር እንገናኛለን። ስለዚህ አምልኳችን መታደስና መጥራት ይገባዋል። ስለዚህ በዛ ቦታ በተደረገው ጥሪ የሚሆኑት ሰዎች 200፣ 300፣ 400 ነበሩ እና እግዚአብሔር እጅግ እጅግ በጣም አመሰግናለሁ። የእግዚአብሔርን ተአምራት የእግዚአብሔርን እንቅስቃሴ በዛ ቦታ ለማየት እዛ ቦታ ስለተጋበዘን እንደ እድለኞች አድርገን ራሳችን እንወጣለን። ከማዕከላችን ከሪሚዮት የመጣች አንዲት እህታችን ነበረች ከሽልማት አባታለ ሲሆን እሳ በዚህ ቦታ ነው የዛሬ ብዙ ዓመት የተቀመጠችው። በጣም የሚደንቃቸው ምስክርነቷን ቅዳሜ ቀን ሰጥታለች። በጣም ደስ የሚል ምስክርነት ነበር። ወደዚህ ቤተክርስቲያን ያመጣቻት አንዲት ክርስቲያን ነች።
ከሰው እየተለቀቀ ወደ አሜሪካ ሲሄድ ያቺ ወደ ክርስቶስ ያመጣቻት ወደ ዓለም ተስፋ ገብታለች። ጽዮን ግን አሁን በእግዚአብሔር እጅ ውስጥ ነች። እና ጽዮን በዛ ቦታ ከአሁን ቀደም ከአዲስ አበባና ከፍል ውሃ ቤተክርስቲያን ወጥታ የማታወቅ ልጅ ነች። ሌላ ቤተክርስቲያን ኢትዮጵያ እንዳለ ማታወቅ። በዛ ቦታ ግን ያየችው ነገር በዛ ቦታ ያየችው እግዚአብሔር ተለምዶ ትናንትና ከኒውዮርክ ስደውል ዛሬ ደውላል ነበር። በፍጹም የማረሳው እዛ በቆዩ ቶሎ ቶሎ ታወቅች እዛ በቆዩ ያለች ወዳጆቼ፣ ከእግዚአብሔር ስራ የበለጠ የሚያረካ የለም። ስለዚህ ወዳጆቼ በዚህ ሳምንት ወደ እግዚአብሔር ተራራ ልትወጡ ሳልማችሁ አንድ አደራ ስጣችሁ ይላሉ። ወደ እግዚአብሔር ተራራ ለመውጣት የሚፈልግ ህዝብ የሰው ድምፅ ሳይሆን የእግዚአብሔር ድምፅ ነው የሚያስፈልግ። የሰው ድምፅ ከወንበር ትንሽ አንቀሳቀስ ይሆናል፣ ከዛ ማለት አይችልም። የእግዚአብሔር ድምፅ ግን ወደ ሰው ህይወት ሲገባ ብዙ ተአምራት ይሰራል። ስለዚህ አንደኛ የእግዚአብሔርን ድምፅ በመናፈቅ ለእኔ ሊሰጥ ይፈልጋል። ሁለተኛ ነገር ደግሞ እግዚአብሔር በዚህ ፍል ውሃ ውስጥ የተለየ ስራ ወደሚሰራ እንቅፋቶችን እንዲያስወግድ ይህ የፍል ውሃ ቤተክርስቲያን እግዚአብሔር እንደሚፈልገው የሚመችለን በተራራ የተቀመጠ ለሰዎች የሚታይ የሚጠፉ ወገኖቻችንን ደግሞ ኑ የሚል እያንዳንዳችንን በግላችን ለዘመኖቻችን ብዙዎች አሉ ጌታን የማያውቁ ወደዳቸው በጣም ነው ማዝነ እንደናንተ ወዳጆቼ ዘመኖች ሲመጡ አፍሻለሁ። የኔ ልቅሶ ከየትኛውም ሃይማኖት ካሉት ሰዎች ልቅሶ አለኝ። ማልቀስ የነበረብኝ ጊዜ በህይወት እያሉ ከእግዚአብሔር ጋር ሳይታረቁ በነበረበት ጊዜ ነው። ወዳጆቼ ያሉ ዘመኖቼ ታዲያ ያን ጊዜ ሳላለቅስ እኔም እንደ በዓል ሰዎች ደረቴን በመታ ዘመዶች የሞተው እግዚአብሔር ምን ይሰማው? ወዳጆች የዛሬ ማልቀስ ያለብን ሰዎች ነው። ዛሬ ግን ለሰዎች መዳን መትጋት ሲገባል ስለራሳችንም መዳን ብዙ ጉዳይ እስከማይሰጠን ድረስ ገብተናል። ለሌሎች ሰዎች መዳን የማይገጋ ሰው ስለ ራሱም መዳን ምንም ጉዳይ ወደማይሰጠበት የሚገባበት ጊዜ ሩቅ አይደለም። ስለዚህ እንድትጸልዩ ሌሎችንም ሰዎች ደግሞ አድኑ። እንደ ለምጻሙ ሶርያ ሰዎች ልባቸው ለሰዎች የተከፈተ እንኳን ስና ወዳጃቸው በዚህ ሳምንት ጠላታቸውን ወደዚህ ቤተክርስቲያን አምጡ። እግዚአብሔር ይታረቃቸዋል። እንጸል። የሰማይ አምላክ ሆይ በጣም እናመሰግናለን በእኛ ስለፈሰሰው ምሕረትና በጎነት። ወደ ኋላ መለስ ብለን ስናይ እንደኛ አይነት አመፀኞችን የወደድ አምላክ በእውነት ምስጋና ይገባል። ያልጠፋነው ጌታ ሆይ ከአንተ ጸጋና ምሕረት የተነሳ ነው። ማለዳ ማለዳ አዲስ ስለሆነልን ተመስገን። እግዚአብሔር አምላካችን ሆይ ፊትህን አብራለን። በዚህ ሳምንት ተገናኘን ጌታ ሆይ ሰማያዊውን ናፍቆት በልባችን ቀስቅስ። ይህንን ናፍቆት ጌታ ሆይ የሚቀሰቅስ የአንተ ድምፅ ብቻ ነው። አላዛርን ከመቃብር ያስነሳው ድምፅ እያንዳንዳችንን በስማችን እንጠራለን። ወደዚህ ተራራ እንዳንወጣ በዚህ ተራራ ደግሞ ጌታ ሆይ እንዳንገሰግስ አንተን እንዳወቅንበት ዓለም አመታቶች ጌታ ሆይ በዚህ ተራራ ላይ እንደሚገባ ያልተጓዝበትን ጥፋታችንን ከፊታችን ታስወግድ እንጸልያለን። አሜን። እግዚአብሔር አምላክ ሆይ ይህንን ቅዱስ ሕዝብህን ተቀበል። እንደገና እንደ ልብ እንድንመቻችን ይረዳል። እግዚአብሔር አምላክ ሆይ የፍል ውሃ ሰዎች እግዚአብሔር ተገናኛቸው ታላቅም ነገር አደረገላቸው እንባል። በዚህ ሳምንት ጌታ ሆይ መሰብሰባችን ለከንቱ አይሆን፣ አንተን መፈለጋችን ለከንቱ አይሆን። ጌታ አምላክ ሆይ የጠፋው ልጅ ለአባቱ ቤት ሲመጣ አባቱ ቀድሞ እንደተገናኘ ነው። እግዚአብሔር አምላክ ሆይ በፈገግታ ቀድሞ ተገናኘ ነው። ኃይላችንን አድስ፣ ልባችንን አድስ፣ ቤታችንን አድስ። እግዚአብሔር አምላክ ሆይ ትውልዳችንንና እድሜያችንን ሁሉ አድስ። ወደ አንተ አቅርበን ታላቅነትን በእኛ ገጽ በጌታ ሱ መጽሐፍ ቅዱሳችሁን ወደ ኢሳያስ ምዕራፍ ሁለት
ቁጥር 2 እስከ 3 ልታወጡ ፈልጋለሁ። ይህንን ጥቅስ በሳምንቱ ደጋግማችሁ በቤታችሁ እንድታነቡት፣ በዚህ ጥቅስ ያለው በጎ ሀሳብ በውስጣችሁ ልዩ ውሃ ልትፈጥሩ ልለምናችሁ ፈልጋለሁ። በዘመኑ ፍጻሜ የተወደዳችሁ ያለንበት ጊዜ የዘመኑ ፍጻሜ ነው። የምንዝናናበት ጊዜ አይመስለኝም። በዘመኑ ፍጻሜ የእግዚአብሔር ቤት ተራራ ብቻ አይደለም፣ በተራሮች ራስ ላይ ሰንቶ ይቆማል። ከኮረብቶችም በላይ ከፍ ከፍ ይላል። አሕዛብም ሁሉ ወደ እርሱ ይሰበሰባሉ። ትንሽ ወረድ ስንል ኑ ወደ እግዚአብሔር ተራራ፣ ወደ ያዕቆብ አምላክ ቤት እንውጣ። እርሱም መንገዱን ያስተምረናል፣ በጎዳናው እንሄዳለን ይላል። እንደዚህ የምንዘምር እንደዚህ የምንባባል የመጨረሻ ጊዜ መድረሱ ያለንበት ጊዜ አሳሳቢ መሆኑን እናውቅ፣ እንዴት አድርጎ ጥሩ ጊዜ ይሆንልን ነበር። ስለዚህ ወንድሞቼ ተራራ ብለን በዚህ ሳምንት ስናወራ መጽሐፍ ቅዱስ ሁለት አይነት የተራራ ገለጻዎችን ይሰጣል። አንደኛው እንቅፋቶችን ለማለት ይናገራል። ሁለተኛው በዚህ እንዳነበረው ግን ተራራ በሚልበት ጊዜ እልፍ ያለ የተሻለ የበለጠ የላቀ የማለት ዝንባሌ ነው ያለው። ስለዚህ የእግዚአብሔር ተራራ ወዳጆቼ በምድር ከምንመኛቸው የተራራዎች ሁሉ የላቀ የተሻለ ደግሞ ዘላቂ የሆነ ለዘላለም የሚቆይ ተራራ ነው። ብዙ ተራራዎችን ሰዎች በዚህ ዓለም ኑሯቸው ይወጣሉ፣ ለመውጣት ይሞክራሉ። በጣም የሚገርማችሁ እንዳ የምድራዊ ተራራ የምንለውን የሚወጡት ሰዎች የሆነ በውስጣቸው አዲክሽን ወይም ወደዛ የመሳብ ትልቅ ፍላጎት አላቸው እና አንዱን ተራራ ከወጡ በኋላ ቀጥሎ ያለውን ተራራ ለመውጣት በጣም ይጓጓሉ፣ ይገርማቸው እና ተላልጠው ብዙ ተቸግረው ከወጡ በኋላ ደግሞ በዛ አይነት የሚቀጥለው ተራራ የሚወጣ ያለ የት ሀገር ነው ብለው ይጠይቃሉ። ወዳጆቼ ለብዙዎቻችን የእግዚአብሔር ተራራ የሚናፈቅ ተራራ ነው ወይስ ስናየው እያስወገድ ነው ወደ ሌሎች ተራሮች እየሮጥ ነው? ይህ ተራራ በጫፉ ላይ መቅደስ አለ፣ የእግዚአብሔር ቤት አለ። ዛሬ የእግዚአብሔር ቤት የት ነው መሆን የሚገባ? ተደብቃለች በሸለቆ ወይስ ሰው ሁሉ እንደሚያያት በትልቅ ተራራ ላይ ቁጭ ብላለች? ወዳጆቼ የምናመልከው አምላክ ከተራራ በላይ መሆን ያለበት አምላክ ነው። መደበቅ የማያስፈልገው አምላክ፣ ቅዱስ አምላክ። ከእርሱ መደበቅ የሚያስፈልገው ነገር የለም። ሁሉም ነገር ብርሃን፣ የሚያኮራ፣ የሚያዝናና፣ ደስ የሚያሰኝ። ወዳጆቼ የብዙዎቻችን ህይወት የምንኮራራበት ግን በተራራ ላይ መጠበቅ ያለበት አይመስልም። ምናልባት አንዳንድ ጊዜ ወደ ፍርድ ቤት ስንገባ እንደዛ ፈሪሳዊ የህይወታችን ኩራትና ተራራ መለካት የሚፈልግ ይሆናል። በጣም ያሳዝናል። አንዳንድ ጊዜ ወደ እግዚአብሔር ቤት ስንመጣ አንዳችን የአንዳችንን ተራራ ስናመዛዝን የእግዚአብሔርን ተራራ ሳናይ ወደታችን ይመለሳል። ስለዚህ የትልቁ የእግዚአብሔር ተራራ በትንሹ ተራራ ይሰወርብናል። መጽሐፍ ቅዱስ ያሉትን ጥቅሶች በሙሉ በቅደም ተከተል ብንዘረዝራቸው የመካከለኛው ጥቅስ የትኛው መጽሐፍ የሚገኝ ይመስላችኋል? እምብርት የሆነ ጥቅስ እንነጋገር ስንነጋገር ትንሽ እኔም ደስ ይለኛል፣ ብቸኛ ያልሆንኩ ይመስለኛል። የትኛው መጽሐፍ የሚገኝ ይመስላችኋል? ዮሐንስ አይደለም? ምን መዝሙረ ዳዊት ነው? ልክ ነው፣ የቀረብን ነው። የትኛው ምዕራፍ ይመስላችኋል? በጣም ብዙ የመጽሐፍ ቅዱስ አዋቂዎች ያሉበት ነው። በአስረቱነ ቤተክርስቲያን መዝሙር 118 ነው። ቁጥር ስንት ይመስላችኋል? በጣም ነው የገረመኝ። ይህ አላውቅም ነበር። በተወሰነ ጊዜ ነው የተማርኩ እና 118 ቁጥር 8 ነው። ወዳጆቼ በዚህ ውስጥ የወንጌል ምርት የሆነ ሀሳብን ከዚህ ቦታ ነው። በዚህ ነው በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። አዳምና ሔዋን የወደቁት በማን በመታመን ነው? ሰይጣን የፈተናቸውን ለማድረግ ነው። በራሳቸው የሚታመኑ የሚሻለው የትኛው ነበር? በእግዚአብሔር የሚታመኑ። ለምን? አምላኩን የሚያውቅ ይላል መጽሐፍ ቅዱስ።
ለአፍሪካ የሚያወጣ ይመረታል ያደርግልናል። አሜን። ስለዚህ የምንመካባቸው ብዙ ክደውን ተራራዎች ሊመጣችን አለ። ተራራ ካላችሁ ማቆም ወንድሞቼ ጉንዳንን የጉንዳን ክምራለት ከፈለገች ከትልቅ ተራራው አጥጋ ለታውማት አለ። አንዳንድ ጊዜ ግን ከጉንዳናዊ የተሻለ ይመስላል። አዎ በቁመት ብንለካ ከጉንዳናው በጣም እንሻላለን። ነገር ግን ከትልቁ አምላክ ጋር እኛ ስንወዳደር ምን እንመስላችኋል? በእኛና በጉንዳኗ ያለው መስተካከል ያንን ይመስላችኋል? አንዳንድ ወደ ጨረቃ የሄዱ ሰዎች ከዛ ሆኖ ዓለም ሳይሆን ጠብታ ነው የምታከለው። አንዳንድ ጊዜ አንዳንዶች ሰዎች ክርስቲያን ከሆኑ በኋላ በጣም ይገርማቸዋል። በዚች ጠብታ ውስጥ ያሉ ሰዎች ጦርነት ከፍተው ይጣላሉ። በጣም ይገርማል። በእነሱ ምስካና ወዳጃቸው በዚች በጠብታ ውስጥ ልትታይ በማትችል ባለች ቤተክርስቲያን ውስጥ እኮ ሰዎች ይጣላሉ፣ ቤተሰቦች ይጣላሉ። ዛሬ በዓለማውያን መካከል 51 ከመቶ ፍቻ አለ። በክርስቲያኖች መካከል 49 ከመቶ። ይህንን እግዚአብሔር በማመናችን ምንድን ነው የተገኘው? ምንድን ነው የተገኘው በሕይወታችን? ይህን እግዚአብሔር በማመናችን በውጭ ካሉ ሰዎች ያገኘነው ላይ የተጠቀምነው ምን ነገር አለ? ራሳችን ልንጠይቅ ይገባል። አንድ ጊዜ ጊዜ ይለኛል በተራራ የሚደበቅ በተራራ ውስጥ ያለ ነገር ብርሃን ነው ብያችሁ ነበር። በሸለቆ ያለው ሰው ግን ይደበቃል ወይም በዋሻ ያለ። ስለዚህ አንድ ሁለት ስላይዶች ነበሩ። የመጀመሪያው ስላይድ የዓለም መንግስታት መሪዎች እንደዚህ ቆመው ከፊት ለፊታቸው አንድ እንደዚህ አይነት ጽሑፍ ይዘው ያጽፉ የሚለው ሰላም ለሁላችን ይላል። ይሄ ከቅድስ ሀሳብ ነው፣ ጥሩ ሀሳብ ነው። ሁለተኛው ስላይድ የተለየ ሀሳብ አለ። ለምን ወዳጆቼ የብዙዎቻችን ኮረብታዎች ፊታቸውና ጀርባቸው ይለያያል። ስለዚህ ጀርባቸው እንደዚህ አድርገው ሲታይ በአንድቻቸው ይህን የደገፉት ሁሉ በስተኋላ ግን ሁሉም ሽጉጥ መትረየስ ሌላ መሳሪያ ይዘዋል። እንዴት ነው እንደዚህ ሊሆን የሚችል? ወዳጆቼ መጽሐፍ ቅዱስ ሲናገር እግዚአብሔር ጀርባውና ሆዱ አንድ አምላክ ነው። እኛ ጀርባችንና ሆዳችን አይተዋወቁ ተያይተው አይተዋወቁ በልዩ መስታወት ካላያችሁ በስተቀር አይታይ። ወዳጆቼ የምናመልከው አምላክ አንድ ወጥ ነው። ስለዚህም የሚደረበቅ ሳይሆን በትልቅ ተራራ ለዓለም ሁሉ መታየት ያለበት ይህ እግዚአብሔር ለዓለም ሁሉ መታየት ዛሬ የሚችለው ከክርስቶስ በኋላ በማን በኩል ይመስላችኋል? በቤተ መቅደሱ በኩል። ሁለት አይነት ቤተ መቅደሶች አሉ። አንድ ሁላችንም ያለንበት ነው፣ ያ ቤተ ክርስቲያን ይባላል። ስለዚህም እግዚአብሔር ወደ እኛ ሲመጣ ይህ ቤተ መቅደስ ሰርቶ የእግዚአብሔርን ክብር የሚያሳይ ነገር ፈልገዋል። በጊዜው እንደነበረ በኢየሱስ ጊዜ እንደነበረ ሌቦች፣ ቀማኞች፣ ቀብሮች የተደበቁበት ሊሆን እግዚአብሔር ያለ እንደዛ አይነት ቤተክርስቲያን በሸለቆ መደበቅ አለበት፣ መታየት ያለበት። ነገር ግን እግዚአብሔር የእርሱ ልጆች በተራራ ብቻ ሳይሆን ከተራራ ከፍ ባለ ቦታ እንዲቀመጡ እግዚአብሔር ይፈልጋል። ወዳጆቼ በዓለም ውስጥ ብዙ ልዩነት ያገኙ ታላላቅ ሰዎች አሉ፣ በልዩ ልዩ ሙያ። በእነዚህም ሙያዎች በጣም ይታወቃሉ። አንዳንድ ጊዜ ኖብል ፕራይዝ የሚባል በኖርዌይ የሚሰጥ ትልቁ ሽልማት ይሰጣቸዋል። ለእነሱ ብቻ ሳይሆን ለዘመዶቻቸውን የሚያኮራ ይሰጣል። ከእነዚህ ሁሉ የበለጠ ደግሞ ትልቁ አሌክሳንድር የተባለ ከግብፅ ጀምሮ እስከ ህንድ ሀገር የገዛ ንጉሥ እንደነበረ ታሪክ ይናገራል። ወላጆቼ ያ ትልቅ ሰው በሞተ ጊዜ እጄን ከመቃብር ውጭ አድርጋችሁ ቅበሩኝ ብሎ እንደተናገረ ታሪክ ይናገራል። እንዳንተ አይነት ትልቅ ሰው መኩራት ያለበት በትልቅ ተራራ መታየት ያለበት እንዴት ተደርጎ ነው እጁን ከመቃብር ውጭ ሆኖ የሚቀበረው ሲሉ ሰዎች የሚያውቁኝ እንደ ትልቅ አሌክሳንደር ነው፣ ስሞት ግን ባዶ እጄን እንደሄድኩኝ ማወቅ አለባቸው። ወዳጆቼ በዚህ ምድር የምናተርፋቸው ወጣን ብለን የምንኩራራባቸው ተራራዎች በሙሉ የሚሰጡ አንድ መዳሪያ ለሚቀጥለው የሚረዳ ምንም ነገር የለም። ሁሉንም ወደ ኋላ ትተናቸው የምንሄዳቸው ናቸው። አንዳንድ ጊዜ ትምህርቱ ሲሳካልን፣ ሰው ስልጣን ሲያገኝ፣ ታዋቂነትን ሲያገኝ፣ ንብረትና ገንዘብ ሲሰበስብ ትልቅ ነገር ያገኘ ይመስለዋል።
ነገር ግን በመጽሐፍ ቅዱስ ጥሩ ምሳሌ የሞላቸው ተጽፏል። ጎተራው የሞላለት እጅግ ደስ ያለው ገበሬ ነፍሴ ደስ ይበልሻል። ስንት ሰዎች ናቸው በሕይወታቸው ቅንነት በጣም ተደስተው ተረክተው እዛ ጋር ደርሰው በቃኝ የሚሉ ስንቶች ናቸው? መጽሐፍ ቅዱስ ሲናገር በቃኝነት የሚገኘው ከእግዚአብሔር ብቻ ነው፣ በብዛትም አይደለም የሚለው። ነገር ግን ከመለኮታዊነት ቀጥሎ በቃኝ ያለኝ ይበቃኛል ማለት ነው። የማቅበስበስ ባህሪያችን አንዳንድ ጊዜ በፊታችን የምናስቀምጠው ተራራ የእግዚአብሔር ተራራ እንዳለ ይሸፍናል። አንዳንድ ጊዜ የጸለይንባቸው የተመኘናቸው ለብዙ ጊዜ ሮጠን ያገኘናቸው ነገሮች ተራራዎች እግዚአብሔር እንዳናይ የሚሸፍኑ ተራራዎች አሉ። ወዳጆቼ መጽሐፍ ቅዱስ የሰናፍጭ ቅንጣት ያክል እምነት ቢኖርህ ይህን ተራራ ከዚህ ተወገድ ብትለው ይወገዳል ሲል ያንን ተራራ ማለት ነው። እግዚአብሔርን እንዳታይ ያደረገ ከፊት ለፊት ያለ የምትኩራራበት በሕይወት ምራነ ሲባል የምትቆጥረው የምትመካበት ነገር ለአንዳንዶቻችን ልጆቻችን ይሆናል። ለአንዳንዶቻችን የልጆቻችን ክልውነት ሊሆን ይችላል። ለአንዳንዶቻችን ጤንነት ሊሆን ይችላል። ለአንዳንዶቻችን ውበት ሊሆን ይችላል። ለአንዳንዶቻችን ንብረት ሊሆን ይችላል። ለአንዳንዶቻችን ስልጣን ማግኘት ሊሆን ይችላል። ባለንበት ሀገር እንደዚህ ማለት ነገር ግን ወዳጆቼ የሚመካ እግዚአብሔርን በማወቅ ይመካል። ስለዚህ በዚህ ሳምንት የትኛው ተራራ መመኪያችን እንደሆነ ልንጠይቅ ራሳችንን ይገባናል። አንተ ሰለፍ ይህን ያጠራቀምከው ለዚህ ጊዜ የሆነኛ እንደ የተመካበት የቀበከው ተራራ ምን ሊያደርግልህ ነፍስህን ዛሬ ከልጓታ ያዘገጋ። አንዳንድ ጊዜ እኮ ሰዎች በጣም ጎበዞች ነው። ከሁሉ በጣም የሚገርመኝ ነገራቸው የኢትዮጵያ ቤት አሰራር በጣም ይገርማል። እኛ አሜሪካ ሀገር ቤት ሲጀመር ጥሩ ነው የሚያደርግ፣ እዚህ ግን የሚሰሩት ቤቶች ለዘጠና ዓመት ለመቶ ዓመት አይመስሉም። ክርስቶስ የሚመጣ አድርገንም እናስብ አይመስለን። ራሱ ስሚንቶ እስኪሰራ ድረስ ስንት ዓመት ነው? አሁን አዲስ አበባ ሲሆን በስሚንቶ ተሰርቶ የቆሙ ቤቶች አሉ። ወዳጆች የቤቶችን መሰራት ማለት አይደለም፣ ከበስተጀርባ ያለ የሚያስታስብ እዚህ ምድር ገና ረዥም ዓመት እንደምኖር ቤ ጠጪ ደስ ይበልሽ ለምን ይመስላል። ከአርባ ዓመት በኋላ ወዳጆች አስተማማኝ ነገር የለም። ሀርት አታክ፣ ስትሮክ የመሳሰሉ እንደው ቀጥሮ የማይሰጡ ነገሮች ነበር። አረ እኔ አይደለሁም ተገኛ ብትሉ አይሰማቸው። ስለዚህ በወጣቶች መጽሐፍ ቅዱስ እንዲላል ደስ አሰኝ የምትላቸው አመታት ሳይደርሱ ፈጣሪ እግዚአብሔር ያስብ። አንዳንዶቻችን ወዳጆች ወጣቶች የሰራናቸው ተራራዎች እግዚአብሔርን እንዳናሸፍተው ነው። እንደነዚህ አይነት ተራራዎችን በመስራት ደክማቸው ይህን ተራራ የምናደርገው በሚችል ሳት እያዙ ግን እግዚአብሔር ተራራ በመውጣት ከዚህ እድሜ ቤት እያዙ እግዚአብሔር ያሳስባቸው። ኤሊ በእግዚአብሔር ቤት የሚያገለግለው እግዚአብሔርን የማያየበት ተራራ ነበር። በእግዚአብሔር ቤት ብዙ ዓመት መቀመጣችን የሚሸፍኑንን ነገሮች አስወገድን ማለት አይደለም። ትንሹ ሳሙኤል ግን በልጅነቱ ያንን ተራራ ማስወገድ እንደተማረ ይማራል። አንዳንድ ጊዜ ደግሞ መንፈሳዊ ክንውነት በቤተክርስቲያን ራሱ ከእግዚአብሔር የሚሸፍን ተራራ ነው። አስታውሳላችሁ ኢየሱስ ክርስቶስ በሉቃስ ምዕራፍ 10 ላይ ደቀ መዛሙርቱን 70ውን ደቀ መዛሙርት ሁለት ሁለት አድርጎ ከላከ በኋላ ሲመለሱ ምንድን ነው የነበረው? ደስ አላቸው። ለምን? የተሳካላቸው ዘማሪዎች ሆኑ። ሰይጣን ተገዛላቸው። ሲሰሩ ወጡ፣ 1000 ሰዎች ወጡ፣ ብዙ ተአምራቶችን አለ። ስለዚህ ወደ ጌታ በመቀበል ጊዜ ያላወቁት ነገር ነበር። ያ መንፈሳዊ ክንውነታቸው እግዚአብሔር የሚያስፈልጋቸው ኃጢአተኞች መሆናቸው እንዲያስረሳቸው ነበር። እንደነሱ አይነት ኃጢአተኞችን ኢየሱስ ለማዳን እንደሚሞት ያስረሳቸው ነበር። ስማቸው በሰማይ መጻፉ ትልቁ ሀብታቸው መሆኑን እንዲረሱ አድርጓቸው ነበር። ወዳጆቼ በዚህ ምድር ውስጥ የምናገኘው ትልቁ ስጦታ የእግዚአብሔር ልጆች ተብለን መጠራት። ስለዚህ መጽሐፍ ቅዱስ ሲናገር እስኪ ይሉ ይላል እንደኛ አይነት በርከቱ ሰው እንኳን አንዳንድ ጊዜ በገዛ ልጆች እኮ ያፍራል። መልክተል የላቸው ወይም የሆነ ሪካርድ ወይም በተፈጥሮ ችግር ካላቸው እኮ እናፍርባቸዋለን። ከቆንጆ ጋር ብቻ ነው የምታይ የሚፈልገው፣ ካለፈለት ብቻ ነው የምታይ የሚፈልገው።
አጎቴ ነው አረ አክስቴ ነው የወጥ ነገር የዘመናዊ ልጅ ነው ማለት ነገር ከእሱ ጋር ለመገናኘት ይጥረት እናደርጋለን። በጣም የሚደንቀኝ ነገር ወዳጆች እግዚአብሔር ከኔ ጋር አለመታየት አለማፈሩ በጣም ነገር ነው እና ይህ እውነት ሁላችንም ልንቀበለው የሚገባ እውነት ወዳጆች። በሀገራችን ስንሰለፍ ከእኛ በፊት መቅደም ያለባቸው ሰዎች እግዚአብሔር ኃይላችን ሲቀር መጽሐፍ ቅዱስ በጳውሎስ ሲናገር ኃጢአተኞች ይሰለፉ ተራ ቁጥር አንደኛ የመሆን ነው ይላል። ያ ጊዜ በሕይወታችን በሕይወቴ መምጣት ይገባዋል። ያን ጊዜ በፊታችን ያለውን ተራራ ያፈርሰዋል። እንደኛ አይነት ኃጢአተኛ ለማዳን ክርስቶስ በመሞቱ በጣም አድርጎ ደስ ይለናል። የተወደዳችሁ በሰማይ የሚሄዱ በሰማይ የሚዘምሩ ትልቁን ኃጢአተኛ ጌታ በማዳን እነሱ አይነቱን ሰዎች በማዳን የሚደሰት ሰዎች ናቸው። ሁለተኛ ደረጃ ኃጢአተኛ በሰማይ ነው። ኢየሱስ የሞተው ለአንደኛ ደረጃ ኃጢአተኛ ብቻ። ስለዚህ ወዳጆቼ መንፈሳዊ ግንኙነታችን እንኳ አይናችንን ሊያሳውር ይችላል። ስለዚህ ልንጠነቀቅ ይገባናል። በዚህ ደስ አይበላችሁ፣ ሰይጣን ከሰማይ ሲወረወር አይተዋላችሁ። ለምን እናንተ የምትሰሩትን ተራራ ሊገነባ ስለማየ ነገር ግን እናንተስ በዚህ ደስ አይበላችሁ። ነገር ግን ስለወደድኳችሁ ምሕረት አሳየኋችሁ። በእውነትም ቸርነቴና ምሕረቴ በሕይወት ዘመናችሁ ስላልተለያችሁ በእናንተ የጀመርኩትን ሥራ የምጨርስ አምላክ መሆኔ ነው ስላወቃችሁ በዚህ ደስ ብላችሁ ለእግዚአብሔር የእግዚአብሔር ተራራ በቂ ነው። ከበቂ በላይ ወዳጆች የሚያረጋ ከዛ በላይ ያስፈልግ ሳምንቱ የምናያቸው ተራራ ሊወጡ ብዙ ሰዎች አሉ። የእግዚአብሔር ተራራ መውጣት አራት ነገሮች ያስፈልጋሉ። በሳምንቱ በተለያዩ ነገሮች ስናተራ መማራቸዋል። አንደኛ ከሰብአዊ ግኔታችን ጋር በማያያዝ የሚነግራቸው ተራራ ለመውጣት አንድ ሰው የአእምሮ ቆራጥነት ያስፈልገዋል። ልውጣ አልውጣ ያለ ከተራራው ዙሪያ ብዙ ምግብ ያለ ነገር ግን ቁጭ ብለው ይሄን ተራራ ኤንተራ ማሸነፍ አለብ መውጣት አለብ ማለት አለ። የአሴር የሩት አይነት ቆራጥነት ያስፈልጋል። ወደ ጎን ዞሮ ምታስባላቸው እንውጣ የሚል መሆናቸው አስራ ሁለተኛ ክፍል ሲጨርስ ተዚህ ለኛ ደብረ ዳሞ የሚባል ቦታ መምህሮቻችን ይዘው ሄዱ እና ደብረ ዳሞ ስንታችን እንዳያችሁ ታረጉ በትግራይ የሚገኝ ትልቅ ቦታ ነው፣ ከፍታ ቦታ ነው። ወደዛ ቦታ ለመውጣት የሚቻለው በገመድ ታስራችሁ በገመድ እየተጎተታችሁ። የአካባቢው ልጆች በጣም ጦጣ ነው የሚመስሉት፣ በጣም ደስ ይላል። ሁለት ገመድ አያስፈልጋቸው፣ አይታሰሩ። በአንዷ ገመድ ብቻ እግራቸውን የት ቦታ እንደሚያስቀምጡ ያውቃል። በጣም ደስ ይላል። የከተማዎቹ ልጆች ይህንን ነገር አልተባለ። ስለዚህ ስንሄድ ድንገት እንዳንስል ወገባችን ታስራል። ከዛ ደግሞ ቦትቱ ይባላለን። አንዱ ቦትታለን ሰዎችን መርዳት አለ። የሁላችን መምህር የነበረ ህንድ ነበር። ምናልባት ከመቶ ኪሎ ይሆናል ክብደቱ። ስናየው የሁላችን መምህር ነው፣ ትልቅ ነው። ስለዚህ ብዙ ድፍረት አለ ብለን አስበ ልክ ግማሽ እንደደረሰ ማድረግ የሌለበትን ነገር አደረገ። ምን ያደረገ ይመስላችኋል? ወደ ታች አየ። በዛን ጊዜ ራሱን ሳተ፣ ጭንቅ ሆነ። ወደ ላይ ቢስቡትን ከተራራው ጋር እያላገመ ወደ ላይ የሚያወጡ ማለት ነው። እየተላላጠ በስንት ጭንቅና መከራ በመጨረሻ ወደ ላይ ይወጣል። ከተራራው ሳይወጣ በፊት ምን አስቦ ይሆን እያስባለ እኛ ልጆች ነበር፣ ናፍቆት ነበር፣ ቅናት ነበር። ይህን ተራራ አወጣዋለሁ የሚል ጉጉት ነበር። እርሱ ግን እኛ ናቸው ወይ ሆነ ነበር አላወጣም። ስለዚህ አካላዊ ጤንነት አካልም ስናየው አንድ ሰው እንኳን ስና ተራራ ለመውጣት ይችን ደረጃ ለመውጣት ልብ ያስፈልገዋል። ስለዚህ ሁለተኛው የልብ ጥንካሬ ነው። አንዳንድ ጊዜ ማደንዘዣ የሚሰጡ ሐኪሞች የሰውየውን ጥንካሬ ይገመግማሉ። ለምን ማደንዘዣ መሰጠት ማለት ተራራ ለመውጣት ነው፣ ልቡ ላይ ያለው ጭነት። ስለዚህ ስንት ደረጃ ተወጣለህ ብሎ ይጠይቃል። አዲስ አበባ ያለው ሰባ ደረጃ ነበር አልተወጣላችሁ? እሱ ወጣሉ ካላችሁ ምንም ችግር የለም። ምንም የልብ ምርመራ ሳያደርግ ማደንዘዣ ላይ ሊያደርጋችሁ ይችላል ሐኪም። ነገር ግን እቤት ያለችዋን አንድ ደረጃ መውጣት አልችልም ካላችሁ ችግር አለ።
ልባቸው ደካማ ነው። ወላጆቼ እግዚአብሔር ጠራት ያደርጋል። እግዚአብሔር ዓላማ ያለን ሰዎች ልሆን ያደርጋል። ይህንን ተራራ መውጣት አለብን የሚለውን ያስጨብጠናል። ሁለተኛ ልባችንን ያለማምደዋል። ይችን የደከመችውን ልባችን በቀላሉ ምትሸነፈል ልባችንን ጠንካራ ያደርጋል። በመጽሐፍ ቅዱስ ውስጥ የልባቸው ጥንካሬ የክርስቶስ ያክል የተነከረ ሰዎች አሉ። ለምሳሌ ከክርስቶስ መሞት በኋላ የታየው እስጢፋኖስ ምን አይነት ልብ ቢኖር ነው? ወዳጆች፣ ዛሬ እኮ የቤተ ክርስቲያን ወዳጆች በተለየ ትኩረት ካዩ እንኳን ይከፋል። እስቲ አስቡ፣ የምታውቋቸው ቤተ ክርስቲያን ወዳጆቻቸው እናንተ ለመግደል መጡ። ድንጋይ ሲያመራሩ ይች ታንሳለች፣ ዋንካዎችን ትልቋ ትሻላለች። ሲመራሩ ስታያቸው ምን ይሰማቸው? ምን አይነት ሰው ሰላ ያላቸው? መጽሐፍ ቅዱስ ሲናገር በክርስቶስ የነበረ አእምሮና በክርስቶስ የነበረ ልብ በእናንተ ውስጥ ይሆናል። ወዳጆቼ ዛሬ የኛን መጽሐፍ ቅዱስ እንደሚለው ከእግረኞች ጋር መሄድ ካልቻለ ያለንበት ዘመን የመጨረሻው ዘመን ነው። ከፈረሰኞች ጋር እንዴት እንኖር? ስለዚህ ልባችን ሊለማመድ ይገባዋል። ሶስተኛ የጡንቻ ልምምድ ይጠይቃል። በአለት ላይ ለመቆም ጡቻችን ነው ባላንስ እንድናደርግ የሚረዳ። ስለዚህ ይህ ጡቻችን ደግሞ በየጊዜው ልምምድ ያስፈልገዋል። ዛሬ የጸሎት ልምምድ፣ የቀኑ ልምምድ የማናደርግ ከሆነ ችግር መጣ ብንባል ጸጉሩን እንደተላጨ ሳምሶን ካልጋችን መነቃነቅ አንችል፣ ኃይላችን የለ። አንድ ሰው በአልጋ ላይ በሁለት ወር እናስተኛው ከሁለት ወር በኋላ በጣም የጠነከረ ጎልማሳ የነበረ ሰው ከአልጋ መነሳት አይችልም። ለምን? ጡቻችን የሚዳብረው ሲፈተን ወይም ደግሞ እንዲጎለምስ እድል ሲሰጠው ብቻ። ወዳጆቼ የጡንቻ ልምምድ እንደ ዳዊት ያስፈልጋል። በመጨረሻም ደግሞ አጠቃላይ ጤንነታችን ጥሩ መሆን አለበት። ተራራ ለመጣ አጠቃላይ ጤንነት አንዳንድ ሰው በጣም ካልታመመ በስተቀር ሆስፒታል አይሄድም። ሆስፒታል ሲሄድ ያላሰበው በሽታ አለብን ይባላል። የጥሩ ዜና አይደለም። ነገር ግን ጥሩ ልምምድ የሚሆነው ሰው በየዓመቱ የጤንነት ክትትል ቢያደርግ ነው። ወደ ሀገር የሚሰማኝ ስሜት የለም፣ ግን እንዳሁ ድንገት የሆነ ነገር ይኖር ብሎ የሚሄድ አስተዋይ ነው። ለእንደዚህ አይነት ምሳሌ ዳዊት ነው። ይሄ መርምረኝ ድንገት ይህን የማላውቀው ነገር አንተ ወደምትፈልገው ተራራ እንዳልሄድ የሚከለክለኝ የጤንነት ሁኔታ እንዳይ ነው መርምረኝ በውስጥ ያለውን ምስኩልና አስወግድ ይላል። ወዳጆቼ ስለ ዳዊት ሳስብ በጣም የሚገርመኝ ነገር አይኖቼን ወደ ተራሮች አነሳ። ምን ለማለት ፈልጎ የሆነ እየሳስብ ነበር። ነገር ግን የኔ ረድኤት የሚመጣ ከተራሮቹ በላይ ነው። ዳዊት በሕይወቱ ብዙ የክንውነት ተራራዎችን ማስቆጠር የሚችል ሰው ነበር። እነዛን ተራራዎች ግን በተወሰነ የእድሜው ጊዜ ሲያስባቸው ከእነዛ ተራራዎች አንዱ የማያዘርጉት ናቸው። ስለዚህ ልክ ጳውሎስ እንደሚለው ድሮ እመካባቸው የነበሩ ነገሮች ሁሉ አሁን እንደ ጉድፍ አድርጌ እቆጥራቸዋለሁ። ስለዚህ ዳዊት ወደ ሕይወቱ ክንውነትና ተራራዎች ባየ ጊዜ አይኖቼን ወደ ተራሮቼ ያነሳ፣ ረድኤቴ ከወዴት ይመጣል ሲል የእኔ እርዳታ የእኔ ዘላቂ መፍትሄ የሚመጣ ከተራሮች በላይ ካለ ከእግዚአብሔር ካምላክ ነው። የሚመካ በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። ዛሬ ወዳጆቼ ስለ ሕይወታችን በእግዚአብሔር እንታመን፣ ስለ ትዳራችን በእግዚአብሔር እንታመን፣ ስለ ልጆቻችን በእግዚአብሔር እንታመን፣ ስለ ጤንነታችን በእግዚአብሔር እንታመን፣ ስለ ቤተ ክርስቲያናችን በእግዚአብሔር እንታመን። እግዚአብሔር ደግሞ የበለጠውን ሊያደርግልን ይችላል። ስለዚህ በዚህ ሳምንት ወዳጆቼ ወደ እግዚአብሔር አምላክ ተራራ ላቅ ወዳለ ውብ ወደ ሆነው ተራራ የምንወጣበት ጊዜ ነው። አንዳንድ ሰዎች ሲቀልዱ በአዲስ አበባ ብዙ ሰዎች ሱቅ ከፍተዋል፣ ህልም እንፈታለን፣ ቅዠት እናስተካክላለን ይባላል። ወዳጆቼ ይህ እውነት አይደለም። አንድ ጊዜ ዳዊት አንድ ያልገባው ሁኔታ ተፈጠረ። ሲያይ አመፀኞች ሰዎች ሲቀናቸው ጻድቃን ግን ሲጎሳቅሏል። እንዴት ሊሆን ይችላል? በዚህ ይህ ግራ የገባውን ነገር ብሬት አድርጎ የፍታ የት የፈታው ይመስላችኋል? ወደ እግዚአብሔር መቅደስ ወደ እግዚአብሔር ተራራ ላይ ነው።
ወዳጆቼ በእኛ ተራራ ፈረስ እናያቸው ነገሮች ትርጉማቸው አይገባል። ወደ እግዚአብሔር ተራራ ስንወጣ ግን ግራ የሚያጋቡት ነገሮች መልስ አላቸው። ወደ እግዚአብሔር ተራራ መድረስ አይተው ከፍ ካለ ተራራ ላይ ዝቅ ያለውን ስታዩ የበለጠ ነገር ነው የምታዩ። ከዛ ቦታ ሆኖ ሲያዩ የኃጢአተኛውን መጨረሻ ነው የኃጢአተኛውን ፍጻሜ ነው ምን ያህል ይመስላቸዋል? እግዚአብሔር አምላክ ካለበት ጨምረ ስጠው። ይሄ ብቻ ነው ሀብቱ? ይሄ ብቻ ነው ተራራ? ከዚህ በኋላ ይሞታል? ከዚህ በኋላ ይታወስም? ጌታ ሆይ ከኔ ያለውን ጨምረ ስጠው። ስለዚህ ይህንን የተገነዘበ ዳዊት ያለ እግዚአብሔር የሚገኝ ፍሪዳ ከእግዚአብሔር ጋር የሚገኝ ጎመን ይሻላል። የድሃ ምግብ በቤተ መንግስት ውስጥ ያለ እግዚአብሔር ከመሆን እግዚአብሔር ቤት ደጅ ጠባቂ ሆነ ይሻላል። ወዳጆቼ በሀጌ የመጨረሻው ምክር እንወስዳለን። ስንዘጋ ሀጌ ላይ መንገዳቸውን አስቡ ነው። ብዙ ጊዜ እኮ በዚህ ዓለም ውስጥ ስንኖር ለማሰብ ጊዜ ዜጋ አይሰጥም። መሮጥ ብቻ መሮጥ ብቻ። የት ነው ምሮጠው? የትኛውን ተራራ ለማሳደው የሚለው ጥያቄ ለመጠየቅ እድል አይሰጥም። ስለዚህ ልባችሁን ወደ መንገዱ መልሱ። የተራራውን ጫፍ ለመያዝ መዘጋጀት አለብን። ከተራራው እየራቅን እየሄድን ሊሆን ይችላል። ልባችሁን ወደ መንገዱ መልሱ። ወደየትኛው መንገድ? ወደ ተራራው። አትፍሩት፣ ተራራው አትፍሩት። ከእግዚአብሔር ጋር ምንም ታሪክ ነገር የለም። ወደ ተራራው ጥረው ይላል። ወደ ተራራው ስንቀርብ ደግሞ ማቴዎስ 11 መጀመሪያ ማድረግ ያለብን ሸክማችንን ማቅለል ነው። ተራራ ላይ የወጡ ሸክም ይዞ አይቻልም ወንድሞቼ፣ ያላችሁ ቂም ይዞ ጸሎት፣ ሳል ይዞ ስኮት። አንድ ጊዜ ፓስተር ሰፌራ ከፍየራ ወደዚህ ሲነዱ አንድ ሰው ትልቅ ሸክም ይዞ ቆያቸው እና አሳዘናቸው እና ፒካ መኪና ነበረቻቸው ግብ አለ። ከገባ በኋላ በመስታወት ሲያዩ ረዥም መንገድ ተጉዟል። ሰውየው ሸክም ነው እንደተሸከመ። ወዳጆቼ እግዚአብሔር ይመስገን ሊቀበለን የሚፈልጋቸው ብዙ ሸክሞች አሉ። የተራራው ጉዞ እጅግ ያከበሩ ሰዎች ላያውቁ ይችላሉ። በልባችን ግን ብዙ ሸክሞች አሉ። ዛሬ እነዛ ሸክሞች እግዚአብሔር ካላቃለለን የተራራው ጉዞ ከባድ የሚሆነ ብዙ ያስጨነቁ ነገሮች አሉ። መጽሐፍ ቅዱስ የሚያስጨንቃቸው ሁሉ ምን አድርጉት ይላል። በዚህ ሳምንት ወዳጆች እነዚህ ጭንቀቶች በእግዚአብሔር ላይ ይወቃሉባቸው። ካልሆነ የዚህ ሳምንት በለፊት ምንም ነገር ያቻሰራቸው። ከዛም ደግሞ በሀጌ ላይ ሲናገር የእግዚአብሔር መስሪያው ጊዜ ገና እንዳላችሁ አይደለም። ተራራው የመውጫ ጊዜ፣ ይቺ ቤተክርስቲያናችን በትልቅ ተራራ የምትታይበት ጊዜ፣ ሰዎች ሁሉ የምትጋብዝበት ጊዜ ወንድሞቼ ዛሬ ነው። ስለዚህ የቀጠሮ ሰዎች መሆን አይገባል። በእኛ በባህላችን በጣም ይሄ ከሚያደርጉት ጸባዮች አንዱ ልዩነታና ቀጠሮ ነው። ብዙ ነገር የሚሉላቸው ነገሮች ሳናደርጋቸው ነው ነገር ግን መደረግ ካለባቸው ነገሮች አንዱ ዛሬ ድምፅ ስትሰሙ ልባቸውን እልከኛ አታድርጉ ይላል። ስለዚህም ሀጌ ሲናገር ብርቶቹ አድራጊዎች ነው ነው ብርቶቹ አድራጊዎችን ደግሞ ይላል። ወደዚህ ተራራ ለመውጣት ስንፈልግ ወንድሞቼ ማራቶን ላይ ያለ ብቻችን አለው። የመጀመሪያው ቃል ሚያ ኑ በእንግሊዝኛው ለብዙ ሰው ለተደገፈ ተደርጎ የሚታይ መርጠን የተወሰኑ ሰዎችን አይደለም የምንጋብዘው። ኢየሱስ የሞተው ለዓለም ነው። ይህ መልእክት ለሚወዱን ለሚጠሩን ሰዎች ይጠርፋል። ወዳጆቼ ከትንሽ ከሁለቱ ልጆቼ የተማርኩት ትምህርት አለ። ሰዎች ጊዜ ከራስ መጋዝ ይሆኑ ትልቋ ልጄ 6 ዓመት ሞቷት ያድግ እንዳትነግሯት አደራችሁ። 6 ዓመቷ አካባቢ ባለችበት ጊዜ አንድ ቀን ትምህርት አልነበራትም። ቤት ቁጭ ብላለች። ቤት ቁጭ ብላ ምን ታደርጋለች ብዬ የኋላ ሳያ ቢዝነስ ለማቋቋም ታስባለች። 6 ዓመት ሀገር ሁሉ ያሳለሽ ምናምናለው ስሙ ላወጣችለት ስሙ መሄታ ቤት ቤት ይላል። ማለት መሄታ ቤት ታደርገዋለች። ጥራታው ነገር ነው። ለኔ ስትል ስትሰርፍና ቆይችና ትንሽ ሙቃ ክፍል የመጣች ማለት ነው።
በኋላ ከመጣች በኋላ በጣም ደስ ብሏታል ልታደርግ ባሰበች ነገር ቢዝነስ ልጀምር ምናለቻል። ከዛ ትንሿ የእሷን ሁሉ ነገር የሚያምረት ልጅ ከኛ የሚመጣ አንድ ጊዜ ስንፈልግ በእሷ ነው ትእዛዝ መሰጠ አስተርጓሚ እና ከነገረቻት በኋላ በጣም ልቧ ተነቃቀለ። ና ወዲያ ታዲያ አብረን ብንሰራ ሰረቻል ምን ያለቻት ይመስላችኋል? ዳመ ነገርባቸው ኖ ቢሆንማ ጥሩ ነው። ዘር ኢዝ ኖ ዊ ኢን ቢዝነስ አለቻት። በዚህ በንግድ ዓለም እኛ የሚባለው እኔ ነው። ወደ እግዚአብሔር ተራራ ስንሄድ ሁላችሁ ችግር እኛ የሚለው ይሰማል። የሰው የዓለም ሳኖች ሰው የማይፈልጋቸው ሰው የራቃቸው ሰው እንደ ጉድ የቆጠራቸው ከሰው ርቀው ሲሄዱ ብዙ የሚበላና ብዙ ሀብት አገኙ። በልተው ከጠገቡ በኋላ ምን አሉት? አሉ ብንሞት የሚመኙ ሰዎች አሉ። ይሄ ምግብ ግን ለሚወዱ ብቻ ሳይሆን መሞታችንን ለሚመኙ ሰዎች ይተርፋል። ወደ ከተማይቱ ወደ ኑ አሉ። ኑ እኛ የቀመስነው ምግብ እኛ ያየነውን ምግብ መቅመስ አለባቸዋል። ዛሬ ወዳጆቼ የተራራው ልምምድ ካለን እንደ ሳምራዊት ሴትዮ መጀመሪያ የመጣንበትን ተራራ መስራችን ትተን ሰዎች ወደ እግዚአብሔር ተራራ እንዲሄዱ ልናነቃቃ እንችላለን። ስለዚህ ወዳጆቼ ወደዚህ ተራራ ለመምጣት ስናስብ ብቻችንን አይደለም፣ እግዚአብሔር ይመስገን፣ ብቻችንን አይደለም። አልተዋችሁ ያለ አምላክ ነው። ነገር ግን ተስፋውን ልንጨርስ ይገባል። ስለዚህ ስንጨርስ ወደ ኢሳያስ መጽሐፍ መልሳችሁ እፈልጋለሁ። ኢሳያስ መጽሐፍ ምዕራፍ 41 የእግዚአብሔር ተስፋዎች ካልጨበጥናቸው ምንም ነገር ሊሰሩልን አይችልም። ስለዚህ ይህንን ተራራ ስናይ አንዳንድ ጊዜ ወንድሞቼ ከአንዶች ሴጣን ተስፋ ያስቆርጠናል። መዝሙረ ዳዊት ምዕራፍ 20 ሲናገር ወደ እግዚአብሔር ተራራ የሚወጣ ማን ነው? ማን ነው? እውነትም ማን ነው የሚገባ ወደ ተራራ ለመጣ? እኔ ይገባኛል የምንል የለንም ወንድሞች እና እህቶቼ። በእግዚአብሔር ጸጋ ግን ሁላችንም ታድለናል። ስለዚህ ኢሳያስ ምዕራፍ 41 ቁጥር 10-14 እንደዚህ ይላል። ቁጥር 10 አልጥልህም ያልኩ ሆይ እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክ ነኝና አትደንግጥ፣ አበረታሃለሁ እረዳሃለሁ። እግዚአብሔር ካለ እግዚአብሔር ያደርጋል። አሜን። በቃላችን የማንገኝ እኛ ብቻ ነን። በቅሎ ግዙ ግዙ ሌላ ምንም ነገር ኮንትሪቢዩት ለማያደርጉ በቅሎ ለምን አትገዙ? በቅሎ ለምን አትገዙ? ቤት ለማትሰሩ ስብ ሰዎች ምንም የሚረዱት ነገር ከሌለ በጣም ያሳፍራል። ስለዚህ ወዳጆች ይህ አምላክ ከተራሮች በላይ የሆነውን ተራራ እንድንወጣ ሲያድበን ከእሱ ጋር ደግሞ እንደሚረዳ እንደሚያበረታ እንደሚደግፈን ነገር ብቻችን አይደለም። ቁጥር 14 አንተ ትል ያዕቆብ የእስራኤል ሰዎች ሆይ አትፍሩ እረዳሃለሁ ይላል። አንዳንድ ጊዜ ሰዎች ተፈጥሯችንን ካለማስታወቅ የተነሳ ይጫኑናል። ወንድሞች አንዳንድ ጊዜ ልጆቻችንን ከማለማወቅ የተነሳ አንዳንድ ነገሮችን ሊሆናቸው እንዲያደርጉ ጫና እናደርግባቸዋል። የሰማይ አምላክ ትል መሆናችን ያውቃል። ትል እኮ አንድ ጊዜ አንዷ ሴት አንዷት ልጅ በወላጆቿ ሆስፒታል ተወሰደች። ለምን ያስታውቃል? ወላጆቿ አልገባቸው ችግሩ። ወደ ሆስፒታል ተወስዳ ሐኪሙ ከመረመራት በኋላ ችግሩ ገባ። ግን የሆነ ምልክት ሰጠችው እና ገባው ወላጆቹን አስወጣል። ከበኋላ አርግዘሻል አለ። በለ ወላጆች የተነገራቸው ግን ደግሞ ከጠየቁ ትክክለኛ መልስ መስጠት አለብኝ አለ እና ወላጆቹ ገቡ። ምንድነው ችግሯ? ምንድነው ችግሯ? አይ ብዙም ያስጨንቅ አይደለም፣ አንድ ትንሽ ስላለ 9 ወር ሰሙት የራሱ ምድር በራሱ ይወስዳል። ወላጆቼ ስንጀምር በጣም በጣም ትል እንኳን ትታያለች፣ በጣም ትንሽ ነው። እግዚአብሔር ግን ከማህፀን ጀምሮ አውቃቸዋለሁ። እና በጣም ሊገርመኝ ስለዳዊ እኔ እና ተምራለሁ። ስለዚህ ይገባኛል እግዚአብሔር ከአልትራሳውንድ የበለጠ አይን እንዳለው አድርጎ ነው የሚናገረው። ገና አጥንቶቼ ሲሰሩ
አየህኝ ነው። አይገርማችሁም? እነዚያ አጥንቶቼ ሲገጣጠሙ አየናቸው ይላል። በዘመናዊ ቴክኖሎጂ ነው ወደ ውስጥ ትንሽ ገብተን ማየት ነው። ብዙ አመቶች አልሆኑም ይሄ ነገር ሲከሰት። ስለዚህ ወዳጆቼ እግዚአብሔር ፍጥረታችንን ስለሚያውቅ እግዚአብሔር ይመስገን። ሰዎች አያስተውሉም፣ እግዚአብሔር ግን ያስተውላል። ስንወድቅ ስንላላ የሚረዳ የሚራራ አምላክ ነው። አሜን። አንተ ሰነ ደደብ ዘጠነኛ ጊዜ መውደቅ ነው አይደል? ነገር ግን መዝሙር ይሰጠናል። በዛ ሰዓት ጠላት ወይ ደስ አይልሽ፣ ወድቅ ይነሳል። በጨለማም ብቀመጥ እግዚአብሔር ብርሃን ይሆነኛል የሚል መዝሙር ሰጥቶ ወደ ተራራው ያለው ያስችላል። ምን አይነት አምላክ ነው! በጨለመ ጊዜ መዝሙር የሚሰማ አምላክ። ስለዚህ ኢሳያስ ምዕራፍ 40 በማለት እናጠቃልላለን። በጣም ግሩም ጥቅስ አለ። ቤታችሁ ሄዳችኋል ወዳጆቼ። ተራራ መውጣት ለወጣት የሚያስፈራ ጎበዝ ነኝ ለሚለው የሚያስፈራ። እግዚአብሔር ሲናገር ግን ከእርሱ ጋር የተጋጠመው አምላክ የሁሉ ኤሌክትሪክ ፓወር ምንጭ የሆነ አምላክ። ስለዚህ መጽሐፍ ቅዱስ ሲናገር እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው፣ አይደክምም፣ አይታክትም። እነዚህ ሁሉ የሰብአዊ ቋንቋዎች ናቸው ወዳጆች፣ ማስተዋሉም አይመረመርም። ስለዚህ ምን ያደርጋል? ስለዚህ ምን ያደርጋል? ለእኔና ለእናንተ ለደካማ ኃይል ይሰጣል፣ ጉልበት ለሌለው ብርታት ይጨምራል። ብላቴኖች አለን አለን የሚሉ በራሳቸው የሚመሩ ወጣት ነኝ አደርገዋለሁ እኔ ጎበዝ ነኝ የሚሉ ብላቴኖች ይደክማሉ፣ ይታክታሉ። ጎበዛዝትስ ፈጽመው ይወድቃሉ። ነገር ግን እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይወጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ምን አይነት አምላክ ነው! ወደ ህይወቴ መጥ ይላል። ብዙ ስመለከት ወዳጆች ከዚህ ተራራ ላይ እንዴት እንዳለ ይገርም። እግዚአብሔር እንደ ንስር ክንፍ አድርጎ ከፍ ከፍ አድርጎ እዚህ ያስቀመጠኝ እንዴት እንዳልጠፋው ሳስብ እንደዚህ አይነትን አምላክ አመሰግናለሁ። በእኛ የጀመረውን ስራ ለመጨረስ ወዳጆቼ እግዚአብሔር ታማኝ ነው። የተራራውን ራዕይ ብቻ አይደለም የሚያሳየ፣ በመንገድ ሁሉ ይረዳል። አንድ ቀን በተራራው ጫፍ ፊቱን ለማየት እንችላለን። ወዳጆቼ የእግዚአብሔር ተራራ እግዚአብሔርን የምንገናኝበት ቦታ ነው። ከእግዚአብሔር ጋር የምንቀራረብበት ልዩ ቦታ ነው። በዛች ተራራ በዛች ጭሮን ቦታ ላይ የምትገኙ ሊሆን ጸሎት ያለ። ስለዚህ በዚህ ሳምንት ወዳጆች ጸልዩ። ይህ ትምህርት ለሌላ ልናካለ ነው፣ ለዘመኖቻችንና ለሚቀርምም ሰዎች የሚጠርፍ ነው። ይምጡ፣ እናድማቸው። አዋሳዎች 2000 ሰው ነበራቸው። ከዚያ ያለን ሰው እኛ ማድረግ ይቻላል። ሁላችን ለሰው ልናስ ለጸሎት አይኖቻችንን እንዘጋለን። ግላዊ ጥያቄዎችን እንጠይቃቸው ይወዳል። ሳንፈተሽ ብንሄድ ጥሩ አይሆንም። ወዳጆቼ በእግዚአብሔር ምሕረት ሁላችሁንም በዚህ ሰዓት ልንላችሁ ይወዳል። እግዚአብሔር ይወደናል። ለእኛ ያለው ዓላማ እጅግ የጸና ነው፣ እጅግ ከፍ ያለ ነው። ከሁላችንም አንዳችን ከዚህ ከእግዚአብሔር ዓላማ እንዳንቀር እግዚአብሔር ይፈልጋል። ወዳጆቼ የምንኩራራበት ደረስንበት የምንለው ተራራ ምን ይሆን? ይህስ ተራራ የበለጠውን እግዚአብሔርን እንዳንሸፍነው ይሆን? ዛሬ የስራቶች ቅንጣት እምነት ኖረን እግዚአብሔር ይህንን ተራራ ከፊታችን ማስወገድ ይችላል። ወዳጆቼ በሰው የማይቻል ለእግዚአብሔር ዘንድ ይቻላል። ዛሬ ናፍቆታችን ያለው እንዴት ነው ወዳጆቼ? ይህች ቤተክርስቲያናችን መሸረቅ ሆነች ወይስ በተራራ ነች? ይህች በተራራ መቀመጥ ያለባት ቤተክርስቲያናችን ቦታዋ ይዘን ዛሬ እያንዳንዳችን ምን ማድረግ ይገባል? ሀሳባችንና መንገዳችን ያለ ቤት ነው። እግዚአብሔር አምላክ ሆይ እባክህን ልቤን ወደ መንገድ መልስ። እግዚአብሔር አምላክ ሆይ የጠፉብኝን ዓመታቶች መልስልኝ። አንበጦች የበሉትን ከንቱ ያደረጓቸው የባከሉትን ዓመታቶች መልሳቸው። በቀረው ሕይወቴና እድሜ እግዚአብሔር አምላክ ሆይ በአንተ ተራራ ስወጣ ሕይወቴ የምታልፍ ሆነ
ብትሆንም መምጣት በፊት በተራራው ላይ ስትወጣ እንዲሆን ጌታ ሆይ መጣለ ይልትሉ እጃችሁን ልታወጡ ጠይቃለ። ወዳጆቼ ሰው ስላወጣ አታወጡ። በሙሉ ልባችሁ ትፈልጉኝ ይገኛለን ያለ አምላክ አስቀድማችሁ የእግዚአብሔርን መንግሥት ቁም ፈልጉ፣ ሌላው ሁሉ ይጨመርላችኋል ያለ አምላክ። ወዳጆቼ የምንናፍቀው የፈለግነው ነገር ከእግዚአብሔር የሚያስወግደን ከሆነ እግዚአብሔር ያንን በቦታው በትክክለኛ ቦታው እንዲያስቀምጥልን ልንጸልይ ይገባል። ዛሬ ጣዖት የሆነብን ነገር ምንድን ነው? ልጆቻችን ናቸው? ስራችን ነው? ስልጣናችን ነው? ትዳራችን ነው? ምንድን ነው? ወዳጆቼ የእግዚአብሔር እውቀት የእግዚአብሔር ናፍቆት በልባችን እንዳይቀራቅ ያደረገው ምንድን ነው? ዛሬ ይህች ጸሎት ቤት እንደዚህ መሆን ይገባታል። ወዳጆቼ የዚች ቤተክርስቲያን ዕድሜ ይህች ጸሎት ቤት ዕድሜ ስንት ይመስላችኋል? ከአርባና ከሀምሳ ዓመት በላይ ነች ይህች ቤተክርስቲያን በዚች ቦታ ስትሰራ። ወዳጆቼ ለምንድን ነው እግዚአብሔርን የደበቀ? በእግዚአብሔር ፊት ንስሐ ልንገባ ይገባል። እግዚአብሔር ሁለተኛ ተራራ አድርገነዋል ሁላችንም። ወዳጆቼ እግዚአብሔር ይቅር ይበለን። እግዚአብሔር አምላክ ሆይ እባክህን ይቅር በለን። እግዚአብሔር አምላክ ሆይ ታረቀኝ። በህይወት ዘመኔ በዛች ተራራ በመውጣት ያለውን ደስታ አሳየኝ። እጃችሁን ልታወጡ ፈልጋለሁ። እግዚአብሔር ያያቸዋል፣ እግዚአብሔር ይመልስላቸዋል። የሰማይ አምላክ ሆይ በፊት ናፍቆታችን መቀበላል። የተዛባውን ናፍቆታችን ማስተካከል፣ ቅዠትን ከኛ ማስወገድ፣ መንፈሳዊ ልህንና ራዕይ በእኛ ውስጥ ማስገባት የምትችል ብቻል ጌታ እግዚአብሔር አምላክ ሆይ አሁን ተናግረህናል። ወደ ቤት ስንሄድ ተናገረን፣ በሳምንቱ ተናገረን፣ በመኝታችን ተናገረን፣ በምንነቃበት ጊዜ ተናገረን። እግዚአብሔር አምላክ ሆይ ያጠፋናቸው ዓመታቶች ይበቅላል። የምህረት ዘመን በፊታችን ዘርጋለ። ወደ ተራራ በመውጣት ሌሎችን እንዲወጡ በማድረግ እግዚአብሔር አምላክ ሆይ አይዞ አይዞች ስንባባል በፊት ደስታ የምትታይበት ዘመን እንዲሆን ጸለ ጌታ ሆይ ስለሰማህ በዚህ ሳምንቱ በተለየ መንገድ ስለምትባረከ ክብር ምስጋና ለስም ይሆን ጌታ ኢየሱስ ነው። ዛሬ ባርካችሁ ስለነበረ ጊዜ እግዚአብሔር ስጋገን እናመሰግናለን። እንድናቸው ዶክተር መሬት በተለየ ሁኔታ እግዚአብሔር እንለዋለን። እንግዲህ ከተለያየ ስፍራ ተሰብስበን ይህንን ግሩም ድንቅ የሆነ የእግዚአብሔር መልእክት ለመስማት ስለቻለ እግዚአብሔር የተመሰገነ ይሁን። የዛሬ ፕሮግራማችን እዚህ ላይ ያበቃል። ነገ ከጠዋቱ 2:30 ጀምሮ ፕሮግራማችን ይቀጥላል። የነገውን የዋናውን አገልግሎት ዶክተር መርናቸው የሚወስዱልን በ11:30 እንደተለመደው የምሽቱ ፕሮግራም አለ። ስለዚህ በዛ 11:30 ላይ ሁላችንም በስራ ላይ ሌሎችንም አድመን መገኘት እንድንችል እግዚአብሔር ይርዳን። እግዚአብሔር አምላክ ሁላችን ጋር ይሁን። ትራንስፖርቶች ተዘጋጅተዋል። እንደነገርኳችሁ በሚወስዷቸው አቅጣጫ ሁላችንም እንድትገለገሉ እንጠይቃቸዋለን። እግዚአብሔር ይጸጋ።